በድርጅታችሁ ስም ፍላፊት ባለው ወንበር ላይ በተቀመጡ እንደምን አላችሁ አሁን ፕሮግራማችን እንጀምራለን ይሄ ዛሬ የደረስንበት ስምምነት ለአስር ወራት ያህል መጀመሪያ ስንጀምር አምስት የኦሮሞ ድርጅቶችና አምስት የአማራ ድርጅቶች ማከል የተጀመረ ውይይት ነው የውይይቱ መንስኤ ወደ ባለፈው አመት እንደምታስታውሱት በአማራና ኦሮሞ ክልል ውስጥ በሚገኙ የከፍተኛ ትምህርት ተቋማት ውስጥ አንዳንድ ግጭቶች በመከሰታቸው በጊዜው እንደተገመተው በነዚህ ግጭቶች ጀርባ የፖለቲካ ተዋንያን ወይም የፖለቲካ ድርጅቶች አሉ ከሚል ግንዛቤ እነዚህ ድርጅቶች ቢዋዩ ሁኔታውን ማርገብ ለማርገብም ይረዳል ከሚል ነው ይሄ ውይይት ተጀመረው ውይይቱን ያስጀመሩት ጠቅላይ ሚኒስትራችን ናቸው ከዛ በኋላ በቀጣይነት ሰፊ የሆነ ውይይት በድርጅቶቹ ማከለ እንዲካሄድ ተደርጎ ይሄው ምንም እንኳን በዚህ በኮቪድ-19 ቫይረስ ምክንያት ፊልፊት ተገናኝተን እናደርግ የነበረው ውይይት የተገደበ ቢሆንም በልዩ ልዩ ዘዴ ቀጥለን እዚህ ላይ ደርሰናል ማለት ነው የውይይቱን ሂደት ከኔ ቀጥሎ ዶክተር ገበያው በጥልቀት ያስረዳል የተገኛችሁትን ጥሪያችንን አክብራችሁ የተገኛችሁትን በመጀመሪያ የፖለቲካ ፓርቲዎቹ መሪዎችና ወኪሎች እንደዚሁም የፕሬሱም አባላት እና በእንግድነት ደሞ ጥሪያችንን አክብራችሁ የተገኛችሁ ከእርቅና ሰላም ኮሚሽን እንደዚሁም ከጠቅላይ ሚኒስትሩ ፕሬስ ጽህፈት ቤት በእንግድነት በመገኘታችሁ በጣም እናመሰግናለን እንግዲህ ይዛሬ ደረስንበት ታሪካዊ ነው ብለን ነው የምንገምተው ከሰፊ ውይይት በኋላ በጋራ ሁለቱም ቡድኖች በጋራ የሚስማሙባቸው ነጥቦች ላይ ደርሰናል እንግዲህ የተቀሩትን ወደፊት የምንቀጥልበት ይሆናል እንኳን ደህና መጣችሁ ብዬ ሁላችሁንም ያመሰግንኩ ለዶክተር ገበያው ቦታውን ለቃለሁ አመሰግናለሁ እንደምን አላችሁ የተከበራችሁ የአማራና የኦሮሞ ፖለቲካ ፓርቲዎች ከፍተኛ አመራሮች የተከበራችሁ ጥሪ ተደረገላችሁ እንግዶችና የዚህ ስብሰባ ታዳሚዎች ምንም እንኳን በዚህ ታደም አብዛኞቻችን በሂደቱ አብረን ያለፍን ቢሆንም ለክብር እንግዶቻችንና ይህን ፕሬስ ኮንፈረንስ ከሚዲያ ለሚመለከቱ ተመልካቾች ሲባል ለሌሎቻችንም ደግሞ ለትውስታ ያክል ላለፉት 10 ወራት የነበረውን ሂደት ባጭሩና በጥቅሉ እንደሚከተለው አቀርባለሁ ይሄ ጋራ መድረክ የተጀመረው ህዳር 3 ቀን 2012 ዓ.ም በጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አነሳሽነት ሲሆን በርካታ የመንግስት ከፍተኛ አመራሮች ጠቅላይ ሚኒስትሩን ጨምሮ ሁሉም የአማራና የኦሮሞ ፖለቲካ ፓርቲዎች በተገኙበት የተካሄደ ፖለቲከኞች መቃቃርን በመግባባት እንዲፈቱ ጠቅላይ ሚኒስትሩ አሳሰቡ በሚል ርዕስ በሚዲያ በተዘገበ ስብሰባ ነበር በወጡ በሀገራችን የተለያዩ ዩኒቨርሲቲዎች በሚገኙ የሁለት ብሔር ተወላጅ ተማሪዎች መካከል የተፈጠረውን አሳዛኝ ክስተት ለማስወገድ ይረዳ ዘንድ ታስቦም የተዘጋጀም ነበር። በዚህም ስብሰባ በእነ የፖለቲካ ፓርቲዎች መካከል ምክክርና ውይይት እንዲቀጥል ስምምነት ላይ በመደረሱ ይህንን ውይይት በማስተባበርና በማመቻቸት እንዲያገለግሉ በራሳቸው በፖለቲካ ፓርቲዎች ጥቆማና ምርጫ ገለልተኛ ሰዎች የተመረጡ ሲሆን እኛም የተመረጥን አስተባባሪዎች ኃላፊነቱን ወስደን በሚገባ ኃላፊነታችንን ለመወጣት ሰርተናል። ኃላፊነቱን ከተረከብንበት ጊዜ ጀምሮ በተደጋጋሚና እጅግ ለብዙ ጊዜ የፖለቲካ ፓርቲ አመራሮችን በተናጠልም ሆነ በጋራ በማግኘትና በመገናኘት በመመካከርና በማወያየት ቀጣይ የመድረኩ አካሄድ ምን ይምሰል በሚሉ ጉዳዮች ላይ ሁሉም የፖለቲካ ፓርቲዎች አንድ ወጥ የሆነ ስምምነት ላይ ደረሱ። ይህም ስምምነት ያንዳንዱ ፓርቲ በመሪዎቹ አማካኝነት የኢትዮጵያን ታሪክና አሁን ያለችውን ኢትዮጵያ እንዴት እንደሚመለከቷት የሚፈልጓት የወደፊቷ ኢትዮጵያ ምን መምሰል እንዳለባት ሐሳባቸውን በነጻነት እንዲያቀርቡ የሚል ነበር። ይሄም የእያንዳንዱ የፖለቲካ ፓርቲ ሐሳብ የሁሉም የፖለቲካ ፓርቲ ከፍተኛ አመራሮችና በርካታ ባሎቻቸው እንዲሁም አመቻቾቹ ከሁለቱም ማህበረሰብ በተሳታፊነት የሚጋብዟቸው ምሁራን በተገኙበት እየቀረበ ቀጣይነት ያለው ውይይት እንዲደረግ ነበር። በዚህም ስምምነትና ውሳኔ መሰረት የመጀመሪያው ጉባኤ ታህሳስ 6 እና 7 ቀን 2012 ዓ.ም በሀያት ሬጀንሲ ሆቴል Searching for a common stand በሚል መሪ ቃል የተደረገ ሲሆን 150 የፖለቲካ ፓርቲ አመራሮችና አባላቶቻቸው እንዲሁም 50 ምሁራን በድምሩ 200 ተሳታፊዎች በተገኙበት የአማራ ብሔራዊ ንቅናቄ ሊቀመንበርና የኦሮሞ ነጻነት ግንባር ሊቀመንበር የፓርቲ አቋሞቻቸውን አቅርበው በታዳሚው ከፍተኛ ተሳትፎ የታየበት እጅግ በጣም የሰከነ ተስፋ ሰጪና ውጤታማ የሆነ ውይይት ተካሄደ። ይሁም ጉባኤ በርካታና የጋራ የሆኑ አመለካከቶችና እሴቶች እንዲሁም የልዩነት ሐሳቦች በአግባቡና በግልጽ የተንጸባረቁበትና ለቀጣዩ ውይይት በር የከፈተ ከመሆኑ ባሻገር በቀጣይነት የሌሎችንም የሀገራችንን የፖለቲካ ፓርቲዎች ያካተተ አገራዊ ምክክር ወደሚደረግበት ደረጃ ማደግ ያለበት ጅምር እንደሆነና ይህ መድረክ በጥንቃቄ እንዲያዝ በአጽንኦት ማሳሰቢያ የተሰጠበትም ነበር። ቀጣዩን ፕሮግራም አስመልክቶ ደግሞ አስተባባሪዎቹ የፖለቲካ ፓርቲ አመራሮችን በማወያየት እንዲያስወስኑ በሚል የተጠናቀቀ ውጤታማ ጉባኤ ነበር። ከዚህም በኋላ አስተባባሪዎቹ በተሰጠና ኃላፊነት መሰረት የፖለቲካ ፓርቲ አመራሮቹ በተደጋጋሚና ለበርካታ ጊዜ እንዲገናኙ እንዲመካከሩና እንዲወያዩ በማመቻቸት ቀጣዩ ጉባኤ እንዲጠራ ከስምምነት ላይ ተደረሰ። በዚህም ስምምነት መሰረት ሁለተኛው ጉባኤ የካቲት 2 እና 3 ቀን 2012 ዓ.ም በጠቅላይ ሚኒስትር ጽሕፈት ቤት Searching for Convergence of Vision በሚል መሪ ቃል የተደረገ ሲሆን 150 የፖለቲካ ፓርቲ አመራሮችና አባላቶቻቸው እንዲሁም 50 ምሁራን በድምሩ 200 ተሳታፊዎች በተገኙበት በመጀመሪያው የጉባኤ አቋማቸውን ለማቅረብ እድል ያላገኙት የተወሰኑት እንዲያቀርቡ ከተደረገ በኋላ በቀረው ጊዜ የኦሮሞ ፖለቲካ ፓርቲዎችና ምሁራን በአንድነት እንዲሁም ደግሞ የአማራ ፖለቲካ ፓርቲዎችና ምሁራን በአንድነት ሆነው አቋማቸውን በአንድ ላይ በማጠቃለል ለጉባኤው እንዲያቀርቡ ተደርጎ በታዳሚው ከፍተኛ ተሳትፎ የታየበት እጅግ በጣም የሰከነና ተስፋ ሰጪ የሆነ ውይይት ተካሄደ። ይህም ጉባኤ እንደመጀመሪያው ሁሉ በርካታ የሆኑ የጋራ የሆኑ አመለካከቶች፣ እሴቶችና አቋሞች እንዲሁም የልዩነት ሐሳቦች በአግባቡና በግልጽ የተንጸባረቁበትና ነጥረው የወጡበት በመሆኑ መድረኩን ወደ ተሻለ ደረጃ ከፍ ያደረገ ነበር። ከዚህም ጉባኤ በኋላ ተከታታይ 5 የምክክር የውይይት ስብሰባዎች በሁሉም የፖለቲካ ፓርቲ አመራሮች መካከል የተደረገ ሲሆን ይሄው በዛሬው ፕሬስ ኮንፈረንስ ይፋ የሚደረገው ሁሉም የፖለቲካ ፓርቲ አመራሮች ፊርማቸውን የሚያሳርፉበት በጋራ የሆኑ የፖለቲካ አቋሞች ላይ ለመድረስ ተቻለ። ለዚህም ስኬት ከፍተኛውን አስተዋጽኦ ያበረከታችሁት እናንተ የፖለቲካ ፓርቲ አመራሮች በመሆናችሁ የላቀ ምስጋናዬን በራሴና በአስተባባሪዎች ስም እያቀረብኩ ወደፊትም በቀሪ ፖለቲካ አጀንዳዎች ላይ ውይይት እንደሚቀጥልና ከዚህም አልፎ ሌሎችን በአገራችን የሚንቀሳቀሱ የፖለቲካ ፓርቲዎችን ሲቪክ ማህበራትንና የመንግስት ተቋማትን ያካተተ ብሔራዊ ምክክር መድረክ እንዲፈጠር ያለንን ምኞትና ተስፋ እገልጻለሁ። አመሰግናለሁ። እናመሰግናለን ዶክተር ገበያውንና ዶክተር ዲማን። ቀጣዩ የፊርማ ስነ ስርዓት የሚካሄድበት ይሆናል። በዛሬው ዕለት ማለትም መስከረም 13 2013 ዓ.ም የሚደረገው የፊርማ ስነ ስርዓት የሚመለከተው ከዚህ በታች ስማቸው የተዘረዘሩ የአማራና የኦሮሞ የፖለቲካ ድርጅቶች ባለፉት 10 ወራት የጋራ ራዕይና የጋራ የፖለቲካ አቋምን ለመረዳትና ለመለየት ሲያካሄዱ በቆዩት የውይይት ሂደት የተስማሙባቸው የጋራ የፖለቲካ አቋሞችን የያዘ ሰነድ በእነዚሁ ድርጅቶች መሪዎች ወይም ተወካዮች የሚፈረምበት ስነ ስርዓት ይሆናል። የዚህ ውይይትና በቀረበው የጋራ የፖለቲካ አቋሞች ሰነድ ዝግጅት ላይ የተሳተፉ የፖለቲካ ፓርቲዎች ስም የሚከተሉት ናቸው። አንደኛው የአማራ ብሔራዊ ንቅናቄ፣ የመላው አማራ ህዝብ ፓርቲ፣ ነጸብራቅ አማራ ድርጅት፣ መላው አማራ ህዝብ ድርጅት፣ የአማራ ህልውና ለኢትዮጵያ አንድነት ድርጅት፣ አማራ ዲሞክራሲ ኃይል ንቅናቄ፣ የኦሮሞ ነጻነት ግንባር፣ የኦሮሞ ፌደራሊስት ኮንግረስ፣ የኦሮሞ ነጻነት ግንባር ውህደት፣ የኦሮሞ ብሔራዊ ፓርቲ፣ ብልጽግና። እነዚህ የዘረዘርኳቸው የፖለቲካ ድርጅቶች ናቸው ባለፉት 10 ወራት አሁን ዛሬ የሚፈራረሙትን ሰነድ እንዲኖር ያስቻለውን ውይይት ሲሳተፉ በዚያም ላይ ደግሞ ኮንትሪቢዩት ሲያደርጉ የቆዩት። በመቀጠል የሚፈረመውን የጋራ የፖለቲካ አቋም ሰነድ የአማርኛና የኦሮሚኛ ትርጓሜ ከኦሮሞ ፓርቲዎች አቶ ኦቦ ቀጄላ መርዳሳ እንዲሁም ደግሞ አቶ ቸርነት ከአማራ ፓርቲዎች የአማርኛና የኦሮሚኛ ትርጓሜውን ያነቡልናል። አቶ ቸርነት የአማርኛውን ታነብልንና ኦቦ ቀጄላ የኦሮሚኛ ትርጓሜውን በኦሮሚኛ ያነብልናል። የአማራና የኦሮሞ የፖለቲካ ፓርቲዎችና ተጋባዦች እንግዶች፣ በሁለቱ ህዝቦች ግንኙነትና የጋራ ጉዳዮች ከታህሳስ 2012 ዓ.ም ጀምሮ ተደጋጋሚ ውይይቶችን ስናካሄድ ቆይተናል። በጉባኤዎችና በተጨማሪም የፓርቲዎች መሪዎች በየጊዜው ተገናኝተን ሁለቱን ወገኖች በሚመለከቱ እንዲሁም ሀገራዊ በሆኑ ነባራዊና ወቅታዊ ጉዳዮች ላይ ሐሳብ ስንለዋወጥ ሰንብተናል። የሁለቱ ህዝቦች ግንኙነት በአሁኑ ወቅት ካለፈው ሀገራዊ ሁኔታ አንጻር ከምን ጊዜውም በላይ የበለጠ ውይይትና ምክክር የሚጠይቅ መሆኑን በመገንዘብ ከበርካታ ጉባኤዎችና የፓርቲ መሪዎች ውይይቶች በኋላ በሚከተሉት ነጥቦች ላይ የጋራ መግባባት ላይ ደርሰናል። 1. የሀገራችንን የፖለቲካ ችግሮች ለመፍታት ሁሉን አካታች የሆነ ቀጣይ አገራዊ ውይይትና ድርድር ማካሄድ። 2. ጥርጣሬ፣ መከፋፈል፣ እርስ በርስ መቃረን፣ ወደ ዳር መገፋፋት፣ አንዱ የሌላውን ስም ከማጥፋት እንዲሁም ህዝብ ለህዝብ ከሚያጋጩና ከሚያቃቅሩ ድርጊቶች መቆጠብ። 3. አገራዊ የህዝብ ቆጠራ ታማኝነትና ተቀባይነት ባለው አሰራር በማካሄድ የሁሉም የአገሪቱ ብሔርና ብሔረሰቦች የህዝብ ብዛት በአግባቡ ተቆጥሮ እንዲታወቅ ማድረግ የከዚህ በፊት ግድፈቶች የሚያርምና የማይደገምበት መሆኑን ማረጋገጥ። 4. በአገራችን ዲሞክራሲያዊ ስርዓት መገንባት የግልና የቡድን መብቶችን ማስከበርና በየጊዜውና በየደረጃው ነፃና ፍትሃዊ ምርጫ ማካሄድ። 5. የኢትዮጵያ የታሪክ አቀራረብ የታሪክ አንጓዎችን ተከትሎ ከሁሉም ብሔር ብሔረሰቦች በተወጣጡ የታሪክ ምሁራን ያገሪቱን ህዝቦች ግንኙነት ታሪክ ጥናት እንዲካሄድ የብሔረሰቦች ጥናት ተቋም እንዲቋቋም 6 በኦሮሞና አማራ ክልሎች የሚኖሩ የሁሉም ህዝቦች አባላት ደህንነትና መብቶች እንዲከበሩ 7 በአገራችን በሁሉም አካባቢዎች ሰላምና ጸጥታ ህግና ፍትህ ማስፈን ከየቦታው ያላግባብ የተፈናቀሉ ዜጎች ወደ ቀያቸውና ኑራቸው እንዲመለሱ እንዲደረግ 8 አገሪቱ የምትተዳደርበት ህገ መንግስት ሁሉን አሳታፊ በሆነ መንገድ እንዲሻሻል ማድረግ 9 በአገሪቱ ዘላቂና ፍትሃዊ የኢኮኖሚ ልማት ማጎልበት የህዝቦቻችን ፍትሃዊ የኢኮኖሚ የሀብት ተጠቃሚነትን ማረጋገጥ 10 የተለያዩ ህዝብ ለህዝብ ግንኙነቶችንና ትብብሮችን የሚያጠናክሩ ዝግጅቶችን በጋራ ማዘጋጀት ሁለቱ ወገኖች በበርካታ የእያንዳንዱን ህዝብ ብሶትና አንገብጋቢ ጥያቄዎች በሚመለከቱ ጉዳዮች ላይ ሰፊ ውይይት አካሂደናል። ከላይ የተጠቀሱት የፖለቲካ አቋሞች ሁለቱ ወገኖች በጋራ የተስማሙባቸው ሲሆኑ በተቀሩት ጉዳዮችም ላይ ተመሳሳይ ውይይቶችን ለመቀጠልና መላ ህዝቦችንና አገሪቱን በሚመለከቱ ጉዳዮች ላይ ሰፊና ሁሉን አቀፍ አገራዊ ምክክር እንዲደረግ ተስማምተናል። በመጨረሻም ሁለቱ ወገኖች ለዛሬው ታሪካዊ ስምምነት ለመድረስ ነፃና ገለልተኛ የሆኑ አስተባባሪዎች ላበረከቱት አስተዋጽኦ ከፍ ያለ ምስጋናችንን እናቀርባለን። አመሰግናለሁ። Thank you አቶ ቸርነት የአማርኛውን የፊርማ ሰነድ ያነበቡልን አቶ ቸርነት ተገኝ ነጸብራቅ አማራ ድርጅት ናቸው። አመሰግናለሁ። የሚቀጥለው ይሄንኑ ሰነድ በኦሮምኛ ቋንቋ የተተረጎመውን ኦቦ ቀጄላ ከኦሮሞ ነጻነት ግንባር ያነቡልናል። አመሰግናለሁ። እጀኖ ወሎ አቦቲ ፖለቲካ አማራ ፊ ኦሮሞ እረት ወሉበተን ፓርቲወን አማራ ኦሮሞ ፊ ከስሞት አፈረመን ሙደ በረኩማ ለማፍ ኩደ ሰገል ራኤ ገሌ ሀሪሮ ፊ ዲሞተ ወሎ ኡመቶተ ለማን እረት ወልት ደደብነ መሪ ገገሳ ቱሬ ደበለስ ሆገኖትኒ ፓርቲወን ከነኒ ይሮራ ይሮት ወልገውዳን imma gamalachuu ilaaluu fi walii galatti biyya ilaalu irratti yaada wal jijjiiraa turre hariiroon ummatoota lamaan gidduu haala biyyichi amma keessa jiru jalatti yoomirrallee caalaa marii fi wal hubannoo akka gaafatu hubachuudhaan waltajjii hedduu geggeessinee qabxiilee gaditti tarrifaman irratti wal hubanneerra. Tokko rakkinoota politikaa biyya keenyaa furuudhaaf mariin biyyoolessa hundaa hirmaachisu akka jiraatu. 2 shakkii wal diiguu walirratti hadhaa'uu moggaatti wal dhiibuu tokko maqaa isa kaanii xureessuu akkasumas uummata tokko kaan irratti gochaa kakaasurraa of qusachuu. Lakkoofsi uummatootaa yookaan sabaaf sablammoota biyya kanaa osoo dogoggora duraan turan deebisee hin raawwatne dabalees akka dogoggora kanneen qajeelchutti raawwatamuudhaan akka mirkanaa'u. 4 mirgoonni waloo fi namtokkee kabajamuudhaan akkasumas filmaatni walabaa fi dhugaa ta'e geggeeffamuudhaan sirni dimokratawaan biyya keenyatti akka mirkanaa'u. 5 ogeeyyii seenaa sabootaa fi sablamootarraa walitti fiduudhaan seenaa biyyichaa fi hariiroo ummatoota gidduu qoratee dhiyeessuu dhaabbatni tokko akka ijaaramu. 6 nagummaanii fi mirgootni uummata amaaraa fi oromoo naannoo walii keessa jiraatan akkasumas kan ummatoota hundaa akka kabajaman. 7 biyya keenya keessatti bakka hundatti nagaa fi tasgabbiin akka tikfaman nagaa fi dhugaan akka jiraatu akkasumas warri buqqa'ee qe'ee isaaniitti deebi'anii jireenya isaanii geggeessan akka taasifamu. 8 heerri biyyi ittiin bulu haala hunda hirmaachisuun akka wayyaa'u. 9 misooma dinagdee haala addaan hin cinnee fi walqixxummaa hirmaachisuun yookaan immoo sustainable and equitable economic development humneessuu akkasumas fayyadamummaan ummatoota dhugaa akka ta'u mirkaneessuu. 10 walta'iinsaan qophii adda addaa waliin qopheessuudhaan hariiroon waliin hojjechuu ummatootaa akka jabaatu gochuu. Gamni lachuu qorramootaa fi gaafii belbeltuu ummatoota lamaanii irratti marii bal'aa geggeessinee jirra. Qabxileen olitti tarrifaman kanneen ammatti irratti waluban yeroo ta'an kanneen hafan irrattis dhimmoota biicha ilaalu irrattis marii itti fufnee ummatoota biraas akka hirmaachisutti walta'iinsi biyyoolessaa akka dhugoomu waltaane. Dhuma irratti warra loogii tokko malee fi walabaan waliigaltee keenya aanjessuudhaan nu wajjin hojjetanii dhugoomsuudhaaf walta'iinsa seena qabeessa kanaan nu gahaneef galata galchina. Galatooma. Galatoomi obbo Qajeelaa. ከዚህ ቀጥለን ቀጥታ ወደ የፊርማው ስነ ስርዓት የምንሄድ ይሆናል የሚፈረመውን ዶክመንት አስተናጋጆች ወደ ፈራሚዎቹ ይዘው ይመጣሉ ፈራሚዎች የመጀመሪያው እና ሁለተኛው ገጽ ላይ አጭር ፍርማችሁን ስታስቀምጡ የመጨረሻው ገጽ ላይ ግን ከፓርቲ የድርጅታችሁ ስም በላይ ስማችሁንና ፊርማችሁን እንድታስቀምጡ በትህትና ጠይቃለሁ አመሰግናለሁ አመሰግናለሁ ይህንን አሁን የተፈረመውን ዶክመንት ኮፒ ከመውጣታችሁ በፊት ለእያንዳንዳችሁ ይደርሳል ለፕረስ ኮሚኒቲው ደግሞ ያማርኛ የእንግሊዘኛና የኦሮምኛ ትርጓሜው ኮፒ ከዚሁ ይሰጣችኋል ማለት ነው ይሄንን ኮሌክት ልታረጉት ትችላላችሁ እንኳን ደስ ያላችሁ ብዬ ልናገር ፈልጋለሁ እዚህና እዚያ ጥግ ቆሞ ከመዘላለፍ ይልቅ ተቀራርባችሁ በዚህ ረጅም የውይይት ሂደት በመሳተፍ በእንዲህ አይነት ጥልቅ ውይይት በመከባበርና በመደማመጥ የጋራ የፖለቲካ አቋማችሁን ለመለየት ድፍረትና ብቃት ስላሳያችሁ እጅግ የከበረ ምስጋናችንን ልናቀርብላችሁ እንወዳለን እንኳን ደስ ያላችሁ እንኳን ደስ ያለን thank you ዛሬ በዚህ ስፍራ ለፊርማ ስነ ስርዓት ለመገኘት ባይችሉም ፕሮፌሰር መራራ ጉዲና እና ጓዶቻቸው ለነበራቸው ሙሉ ተሳትፎና ለዚህ ስምምነት ላደረጉት አስተዋጽኦ የከበረ ምስጋናችንን እናቀርባለን እንዲሁም አቶ ስዩም መንገሻ ከ ያማራ ህዝብ ፓርቲ እሳቸውም እንደዚሁ በዚህ ሂደት ውስጥ ሙሉ ለሙሉ ሲሳተፉ የቆዩ አሁን ለተደረሰበት የጋራ አንደርስታንዲንግ ትልቅ አስተዋጽኦ ያደረጉ ድርጅቶችና የድርጅት መሪዎች ናቸው ዛሬ እዚህ የፊርማው ስነ ስርዓት ላይ መገኘት ስላልቻሉ ነው እዚህ ያላየናቸው እነሱንም እንደዚሁ ላመሰግን ወዳለሁ ተሳታፊ ድርጅቶቹ በቀጣይ በቀሩ የልዩነት ሐሳቦቻቸው ላይ ውይይቱን ለመቀጠል ስምምነት ያላቸው ከመሆኑም በላይ ይህንን መድረክ አስፈተው ከሌሎች የፖለቲካ ድርጅቶችና የተለያዩ የማህበረሰብ ተወካዮች ጋር ሰፊ ውይይት ለማድረግ ፍላጎቱ እንዳላቸው መረዳታችን ተጨማሪ ተስፋ ሰጪ ሐሳባቸውን እንድንረዳ አግዞናል በቀጣዩ ስለሚኖራቸው ውይይት ስኬት ልባዊ ምኞቴን እየገለጽኩ እስካሁን ለነበረው ስኬት የረዱንን ሁሉ ዶክተር ዲማነጎ ወደዚህ መተው እንዲያመሰግኑልኝ ባክብሮት ጠይቃለሁ እሺ አመሰግናለሁ ዶክተር አንዳርጌ በመጀመሪያ ደረጃ ላመሰግንም ፈልገው የፖለቲካ ድርጅቶቹንና የድርጅቶቹ መሪዎች ነው በተለይም ይሄንን ውይይት ፋሲሊቴት ለማድረግ ባደረግነው ጥረት ውስጥ በእኛ ላይ እምነታቸውን ጥለው እንዲሁም ደግሞ በሙሉ ትብብር ዛሬ እዚህ የደረስንበት ደረጃ ላይ ለመድረስ ስላበቁን በጣም በጣም አመሰግናቸዋለሁ ይሄ ውይይት እንዲጀመር የመጀመሪያውን ኢኒሺየቲቭ የወሰዱት ጠቅላይ ሚኒስትራችን ዶክተር አብይ አህመድ መሆናቸው ተገልጿል ይህንን ውይይት በመናካይድበት ባለፉት 10 ወራት ውስጥ የሳቸው ድጋፍ አልተለየንም እስካሁን ላደረጉልን ድጋፍ ምስጋናችንን ያቀርብ ለወደፊቱም ደግሞ ለምናደርጋቸው ውይይቶች ድጋፋቸው እንዳይለየን ልጠይቅ ወዳለሁ እንደዚሁም የጠቅላይ ሚኒስትሩ ጽፈት ቤት በተለየ ፕሬስ ሴክሬታሪያቱ በተለየ መጀመሪያውን ስብሰባ ሰፊ የሆነ ስብሰባ እንድናካሄድ በማድረግ ፋሲሊቴት በማድረግ ወጪውን በመሸፈን ሁለተኛውንም ስብሰባ ደግሞ በጠቅላይ ሚኒስትሩ ጽፈት ቤት አዳራሽ ውስጥ እንድናካሄድ ይሄን ሁሉ ፋሲሊቲ ስላደረጉልን ጽፈት ቤቱንም ላመሰግን ወዳለሁ እንደዚሁም በተጨማሪ ልዩ ልዩ ድርጅቶች በዚህ ፕሮሰስ ውስጥ የረዱም ብዙ ናቸው ከነዚህ ውስጥ የCDRC Center for Dialogue Research and Research ብዙ ያላቸውን ፋሲሊቲ ፕሮቫይድ በማድረግ ጽፈት ቤታቸውን ለዚህ ስራ ድጋፍ እንዲሰጥ በማድረግ ሰራተኞቻቸው ሁሉ ከኛ ጋር እኛ ለማረግም ማንችለውም ብዙ ድጋፍ ስላደረጉልን እናመሰግናቸዋለን በተጨማሪም የጀርመኑ በርጎ ፋውንዴሽን በዚህ ሂደት ውስጥ ብዙ ድጋፍ አድርጎልናል በማቴሪያልም በሐሳብም ውይይታችን ሁሉ ፋሲሊቴት በማድረግ ላደረጉልን እርዳታ በጣም እናመሰግናቸዋለን ለወደፊቱም ደሞ እርዳታቸው እንደማይለየን ተስፋ እናደርጋለን እዚህ እንግዲህ እዚህ ውስጥ በግለሰብ ደረጃ እንዳመሰግን ቢፈቀድልኝ አምባሳደር ካሳሁን እና የሲዲአርሲ ስታፍ በተለይ ደሞ የሲዲአርሲ ስታፍ ውይይታችን እንዲሳካ በግልም በቡድንም ከፍተኛ እርዳታ አድርገውልናል ከፍተኛ ድጋፍ ሰጥተውናል ምስጋናችን ትልቅ ነው እንግዲህ ይሄ ዛሬ ደረስንበት የመጀመሪያ ስቴፕ ነው የመጀመሪያ እርምጃ ነው በተለይ በሁለተኛው ጉባኤያችን ላይ ቀደም ዶክተር ገበያው እንዳስረዳው ባንድ ወገን የማራ ፓርቲዎች በሌላ ወገን የኦሮሞ ፓርቲዎች የያንዳንዱ ህዝብ ፍላጎት ነው የያንዳንዱ ህዝብ ጥያቄ ነው የሚሏቸውን ሰፊ ውይይት ካደረገው በኋላ የተደረደሩ ነጥቦች አሉ እነዚህ ዛሬ ደረስንበት ያስ ባለ 10 ነጥብ ስምምነት ከነዚህ አውስት የወጡ ናቸው እነዚህ የጋራ ሁለቱም ቡድኖች የሚስማሙባቸው የጋራ አቋሞች ብለን ያዝናቸው ናቸው ማለት ነው በሶስት ነው የከፈልናቸው በሁለተኛ ደረጃ ገና ውይይት የሚጠይቁና ሁለቱ ወገኖች ተዋይተውበት ልዩነቶቻቸውን የሚያጠቡበት መድረክ ወደፊት ይኖራል በነዛ ነጥቦች ላይ ቀጥለን ውይይቱ ይቀጥላል ማለት ነው በሶስተኛ ደረጃ ያስቀመጥናቸው ሁለቱ ወገኖች ብቻ ሳይሆን መላያችን ህዝቦች የሚመለከቱ ጉዳዮች አሉ እነዚህ ጉዳዮች ደግሞ በዚህ በ10 ነጥብ ውስጥ በደረስንበት ስምምነት መሰረት ቀጣይነት ያለው አገራዊ ምክክር አገራዊ ውይይት እንዲደረግ ነው ፍላጎቱ በዚያ ላይ እልባት የሚያገኙ ነጥቦችም ሁሉንም ህዝቦች የሚመለከቱ አገሪቱን በሙሉ የሚመለከቱ ነጥቦች ይኖራሉ ዛሬ ከደረስንባቸው 10 ነጥቦች ውስጥ ሁለቱም ብቻ የሚመለከቱ አይደሉም ብዙዎቹ ሁሉንም የሚመለከቱ ናቸው እንግዲህ ይህ በሁለቱ ማዕከል የተጀመረው ውይይት በሁለቱ ቡድኖች ማዕከል ወደ በቀጣይነት አገሪቱን በሙሉ የሚያካትትና ወደ ከዚህ ወደ ተሻለ ብሔራዊ እርቅና ብሔራዊ መግባባት የሚያስከደን ሰፊ መድረክ የሚኖርበት ጊዜ ይኖራል ማለት ነው ለዚያ እንዲያደርሰን እየተመኘው በዚሁ ላይ አቆማለሁ አመሰግናለሁ ዶክተር ዲማ ብዙዎቹን ለናመሰግናቸው የሚገባቸውን በዚህ ሂደት ውስጥ ዘርዝሯል አንድ ምናልባት ለናነሳው ይገባል ብዬ ተዘነጋ ብያልኩት በዚህ የውይይት ሂደት ውስጥ ከፖለቲካ ፓርቲዎች በተጨማሪ የፖለቲካ ፓርቲ አባላቶች ምሁራን እና እንዲሁም በራሳቸው ተነሳሽነት ይሄን ሂደት በብዙ በሐሳብ እንዲታገዝ በጎ ሐሳብ በማቅረብ ጥሩ ምኞታቸውን ፓርቲዎቹንም በማበረታታት አብረው በኮንፈረንሶቹ ጊዜ የተሳተፉትን ሁሉ ላመሰግን ወዳለሁ ይሄ ጅማሬው ላይ እዚህ ደረጃ በቀላሉ ይደርሳል ብሎ ለማሰብ ትንሽ ቀላል አልነበረም ግን በሂደት ውስጥ የእንደነዛ አይነት ተሳታፊዎች ማበረታታት ውይይት ፓርቲዎቹ በዚህ መልኩ ተቀራርበው ይሄንን የመሰለ ውይይት እንዲቀጥሉና በአገራችን ውስጥ ያለውን ችግር ብቸኛው መፍቻ መወያየት መነጋገር ነው የሚል ጠንካራ ሐሳብ ከደጋፊዎች የሚቀርብበት ጊዜ ነበርና እርግጠኛ ነኝ የፖለቲካ ፓርቲዎችን በብዙ ያብረታታ ሐሳብ ነው ብዬ ስለማስብ እነዚህን አካሎች ላመሰግን ፈልጋለሁ ቀጥሎ የሻይና የቡና ፕሮግራም ስላለ ወደዛ እንሄዳለን ስለመጣችሁ ፕረስ አባላት ላመሰግናችሁ ወዳለሁ ሁላችሁንም እንደዚሁ አመሰግናለሁ ጨርሰናል ታንኪዩ